ሰላም ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ቤተሰቦች። ይህ ዘወትር በየቀኑ ከኬብሮን ኢንተርናሽናል አፖስቶሊክ ሚኒስትሪ ስቶክሆልም በሐዋርያ ሐነሽም የሚተላለፍ የሚያነቃቃ የሚያበረታታ እንዲሁም ደግሞ የሚያስተምር የእግዚአብሔር ቃል ነው። ይህንን የእግዚአብሔር ቃል ሰምታችሁ እንደምትባረኩ እምነት አለን። እግዚአብሔር አብዝቶ ይባርካችሁ። ትምህርቱን አብረን እንከታተል። ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። ዛሬ የምናየው የእግዚአብሔር ሐሳብ ከእግዚአብሔር ቃል ድል ነስታቸዋልና የሚል ነው። መነሻችን የሚሆነው አንደኛ ዮሐንስ አራተኛው ምዕራፍ ቁጥር 4። ይህ ቃል ከመናገር በፊት ግን ለምን እንደተጻፈ አንዴ ላብራራው። ዮሐንስ ሐዋርያ ዮሐንስ በነበረበት ዘመን በቤተ ክርስቲያኒቱ ጸረ ክርስቶስ መንፈስ ገብቶ ነበር። ጸረ ክርስቶስ መንፈስ 3 ምልክቶች አሉ። ክርስቶስ በመስቀል ላይ ተሰቅሎ ሞቶ ተነስቶ የፈጸመ ሥራ አያምንም። እንደገና ደግሞ ክርስቶስ ኢየሱስ በምድር የመጣ በመንፈስ ነው ይላል። ሶስተኛ የክርስቶስ ዳግመኛ ምጻት ሆነዋል ይላል። ይህ ትምህርት የያዙ ሰዎች እግዚአብሔር የተባረከው በቤተ ክርስቲያን ዘልቀው ገብተው ስለነበር በማኅበሩ ፍርሃት ሆነ። ስለዚህ ሐዋርያ ዮሐንስ ይሄ ፍርሃት ለመባረር እንደዚህ ይላቸዋል። ምን ይላቸዋል? ልጆቼ ብሎ ይጀምርና እናንተ ከእግዚአብሔር ናችሁ። ደስ ይላል። ይህን ቃል አስምሩለት። እናንተ ከእግዚአብሔር ናችሁ። ይህ ትልቅ መስለው ለገባውና ላሰላሰለው ከእግዚአብሔር ናችሁ ካለ በኋላ እንደዚህ ብሎ ይቀጥላል። በዓለም ካለው ይልቅ በእናንተ ያለው ይበልጣልና አሸንፋቸዋል። ሃሌሉያ! አሸንፋቸዋል እያላቸው ያለ ያሸነፋችሁት ምክንያት፣ ድል ነሽዎች የሆናችሁ ምክንያት፣ የማሸነፋችሁ ምስጢር ጸሎታችሁ አይደለም፣ ማንበባችሁ አይደለም፣ ግላዊ ቅድስናው አይደለም፣ የምታዘወትሩት የጽድቅ ሥራም አይደለም፣ የሕይወት ሥርዓትም አይደለም። ለመሸነፍ ሳይሆን ለማሸነፍ ያበቃችሁ፣ በእያንዳንዱ የሕይወት ኤሪያ ድል እንድትነሱ ያደረጋችሁ ምስጢር ከእግዚአብሔር ናችሁ ብሎ ይጀምራል። ከእግዚአብሔር ስለሆናችሁ ዛሬ አንድ የምስራች አለኝ። ከማንኛውም የጥንቆላና የድግምት የድብተራ አሰራር ሰዋዊና አጋንንታውና ሰይጣናው አታክ በላይ ሆናችሁ እንድትመላለሱ ያደረጋችሁትና እንድትመላለሱ የሚያደርጋችሁ የተወለዳችሁበት ዘር እንጂ የምታደርጉት መንፈሳዊ እንቅስቃሴ አይደለም። የመጣችሁበት ዓለም እንጂ እየኖራችሁት ያለው እንቅስቃሴ አይደለም። የሆናችሁት መሆን እንጂ የምትሆኑት መሆን አይደለም። በጌታ በኢየሱስ ስም ዛሬ ከእግዚአብሔር ናችሁ። አንድ ነገር ልበላችሁ። በነገስታት የሚመሩ አገሮች የንጉሱ ልጅ አገሩ የሚመራው የንጉሱ ልጅ በአገሩ የሚፈራው ገና ዳዲ እያለ ገና የአንድ ዓመት የሁለት ዓመት እያለ ከተማውና አገሩ የሚፈራው ሕፃን እያለ ቁመቱም አይደለም ጥበቡም አይደለም ጉብዝናውም አይደለም እያልኩ ነው። የሁለት ዓመት ልጅ ይፈራል። ለምን ካላችሁት ከነገስታት ፋሚሊ ነውና ከንጉሱ ፋሚሊ ነውና። ህዝቡና ከተማው የፈራው የመጣበት ዓለምና ዘር እንጂ ያለበት እድገት አይደለም፣ ሕፃን ነው። ዛሬ አንድ የምስራት ልነግራችሁ። ሰይጣንን ከሕይወታችሁና ከቤታችሁ ለማባረር ብቃታችሁ የምታርጉት መንፈሳዊ እንቅስቃሴ አይሁን። ቦስት አትሁኑት፣ አትታበዩ። በሱ አይደለም፣ በጸሎታችሁ አይደለም። 40 ቀን ጸልይ፣ አጋንንት ይንቀሳቀሳል፣ አጋንንት ይነቃነቃል የሚል እምነት አይኑረ። የመጣህበት ዓለም እመነው። እናንተ ከእግዚአብሔር ናችሁ። የተወለዳችሁበት ዘር ከእግዚአብሔር ናችሁ። መጽሐፍ እንደዚህ ይላል። የዮሐንስ ወንጌል 1:12 ሲናገር ወደ እነሱ መጣ አልተቀበሉትም ይላል። ሃሌሉያ! ነገር ግን ለተቀበሉት በስሙ ላመኑት ሕይወት ሰጣቸው። የእግዚአብሔር ልጅ ተብለው እንዲጠሩ ኃይል ሰጣቸው። እነሱ ይላል ከእግዚአብሔር እንጂ ከሚስት ወይ ደግሞ ከባል ፍቃድ የተወለደ አይደለም። እነሱ ከማ ከእግዚአብሔር እንጂ የተወለዳችሁ እናንተ ከእግዚአብሔር ናችሁ። ስለዚህ የድላችሁ ምስጢር ይሄ ነው። ለምን ነውና ድል የነሳን ብለን ስንናገር ስንጫወት፣ አንድ ጊዜ እኔና እናንተ አብረን ከሰይጣን ጋር በአንድ የሆነ ሜዳ ተዋግተን አሸንፈን አይደለም ወይ የሆነ መንፈሳዊ ውጊያ ውስጥ ገብተን ያሸነፍነው? ማሸነፍ የለም። የሆነው ታሪኩ እንደዚህ ነው። ከ2018 ዓመት በፊት አንድ ኢየሱስ የሚባል በመንፈስ ቅዱስ ከድንግል ማርያም ተጸንሶ የተወለደው 3 ዓመት ተኩል ምድር ላይ የቆየው የሰማይ ዜጋ የያዘው
ከአባቱ የመጣ ወደ አባቱ የተመለሰው በውጊያው ፍጥ ፍጥ ሰይጣን አሸነፈው ድል ነሳው ከተዋረደ በኋላ ከአብ የተቀበለው ድል ለቅዱሳን ሰጠው። ስለዚህ እኛ ድል የነሳ ነው ያለነው በመናረገው አክሽንና ሪአክሽን ሳይሆን በተሰጠና ባለን ልጅነት ነው። ሃሌሉያ። ለዚህ ነው አንደኛ ቆሮንቶስ 15ኛው ምዕራፍ ቁጥር 57 እንደዚህ ይላል፣ እነሆ እሱ በክርስቶስ አርጎ ድል በማድረግ ወይ ወደ ድል ያለው ላይፍ የሚመራን ስሙ የተመሰገነ ይሁን ይላል። በተለይ ሁለተኛ ቆሮንቶስ 2:14 አይ ላይክ ዳት እንደዚህ ይላል፣ እንደዚህ ይላል ድል በማድረግ የሚያዞረን ጌታ በማ በልጁ በኢየሱስ ክርስቶስ ከገባን በኋላ በልጁ በኢየሱስ ከሆንን በኋላ መንፈስ ቅዱስ ወደ ልጁ ካጠመቀና ካስገባን ጊዜ ጀምሮ አለ ድል በማድረግ የሚያዞረን በድል ህይወት መመላለስ የጀመር ጌታ የተቀበልከ ሰዓት እንጂ የሆነ መንፈሳው ስሜት ስለተሰማ አይደለም። ስሜታው ያቱን በቃ በድል መመላለስ የጀመር ክርስቶስ ውስጥ የገባው አንተ በክርስቶስ ውስጥ የገባ ፋሚሊ የቀየርክበት ቀን የተወለድክበት ቀን ከእግዚአብሔር የሆንክበት ቀን ዘርና ዲኤንኤ የቀየርክበት ቀን እንጂ በሆነ ኮንፈረንስ ተገኝተ የሚሰማ ሙቀት አንድ የሆነ ነቢይ የተነገረ ትንቢት የቃል መጥተልኝ ከበቃውን በንግስና መላለሰው ለምትለው ነገር አቁመው። ዋናው ላይ ፎከስ የምታደርገው ከእግዚአብሔር ተወልደሃል። አንተ ተወልደሻል። ደስ ይበልሽ። መጽሐፍ ሲናገር እንደዚህ ይላል፣ ደስ ይለኛል ሮሜ 8:34-37 ያለ ይሁን የሚመጣ የታች ይሁን የላይ ያለ ፍጥረት ይሁን በአሁን የሚገለጠው ፍጥረት በክርስቶስ ካለው ፍቅር የሚለየን የለም ካለ በኋላ እንደዚህ ይላል በወደደን አስቡት የቃል ባፈቀረን በልጁ በኢየሱስ ክርስቶስ ታሸናፊዎች ይበልጣል። በማ በክርስቶስ ከገባን ጊዜ ጀምሮ በክርስቶስ ከሆነን ጊዜ ጀምሮ በክርስቶስ ከተጠመቀን ጀምሮ ወደ ክርስቶስ ህይወት ከገባን ጊዜ ጀምሮ ማዳን ካገኘን ጊዜ ጀምሮ ምንጫችን ከእግዚአብሔር የሆነበት ጊዜ ጀምሮ ድል አድርገናል። ከአሸናፊዎች ዓለምን ያሸነፈ ሲስተምን ያሸነፉ የሰው ዘር ያሸነፉ እኛ ጋር መጥተው ተሸናፊዎች ሆነ አንድ ጊዜ ለምን በክርስቶስ የሆነበት ጊዜ። ዛሬ የድል ምስጢር ምንድነው ወንድሜ? አያችሁ ወደ ህግ ስለተመለስን ይመስለኛል፣ ወደ ጽድቃችንና አሰራራችን ስለተመለስን ይመስለኛል፣ በቃ ላይፋችን ድል እንዳነሳን አዋጃችን ድል እንዳልነሳን አነጋግራችን እንደተሸነፈ ለምን ዛሬ ጥሩ አልጸለይኩም ተሸንፍ ያለው አይነት ዛሬ አልጾምኩም ይመስለኛል ይሆን አጋንት ለሊት ይመጣል ዛሬ በኢየሱስ ደም አልተሸፈንኩኝ ይሆን ድራጎን ለሊት ይከተለኛል ካልጸለይክ በኢየሱስ ደም ካልተሸፈንክ እንዳትወጣ የሚል በቃ በስራ ላይ ያተኮረ ነገር ነው ምናወራው። የተወለድንበት ነገር ምንጫችን ግን የነገስታት ንጉስ የጌቶች ጌታ አሸናፊ ድል ነሽ። አያችሁ ራእየ ዮሐንስ 1:8-10 ተንበርክኮ በጣም ባዘነ ጊዜ በደሴቱ ላይ ኢየሱስ መጣና ተነስ ዮሐንስ አለው እኔ በእጄ ላይ የውልቅ ቁልፍ ይዣለሁ አለ። በርግጥ ሙቼ ነበር ተነስቻለሁ ይኸው ቁልፍ ከኔ ጋር ነው አለ። ያሸናፊ ጌታ በውስጡ ከገባን ጊዜ ጀምሮ በቃ አንድ ነገር ልበላችሁ፣ መሸነፍ መቸቀረ፣ መዋረድ መቸቀን ቀረ፣ በጥንቆላና ድግምት መፍራት መቸቀረ። አህዛብ በነበረን ጊዜ ወደ ህዝብ ስንቀየር በዓለም ኑረን ወደ ጌታ ስንመጣ መንግስትና ንጉስ ከቀየርን ጊዜ ጀምሮ ውድቀት ተሸንፈዋል፣ ሐዘን ተሸንፈዋል፣ ድህነት ተሸንፈዋል፣ መርገም ተሸንፈዋል። በእኛ ቤት አይሰራም፣ በእኛ ፋሚሊ አይሰራም፣ በልጆች አይሰራም። ዛሬ አንድ የምስራች አለኝ። ደስ ይበልህ፣ በጌታ የሆንክበት ጊዜ አሸናፊ ነህ፣ ድል ነሽ ነህ። እኔም ምለው በል አባት አመሰግናለሁ፣ ክብር ላንተ ይሁን፣ ድል ነሽቻለሁ። በጌታ በኢየሱስ ስም ሰላም የኔ ነው፣ እረፍት የኔ ነው። እማቆውና ምሰማው ያንተ ድምጽ ነው በኢየሱስ ስም።
በነበረን የትምህርት ክፍለ ጊዜ እንደተባረካችሁ እርግጠኞች ነን። በተጨማሪ በሐዋርያ ሕነሽም የተጻፉ መንፈሳዊ መጽሐፍት ሆነ መጽሔት፣ በድምፅ የተቀረጹ ትምህርቶችና ሲዲዎችን ለማግኘት በስክሪኑ ላይ ያለውን ቴሌፎን በመጠቀም ያግኙ። ሙሉ አገልግሎት እንሰጥዎታለን። በተጨማሪ ትምህርቱ በየቀኑና በየሰዓቱ እንዲደርሶት ሰብስክራይብ የሚለውን ምልክት ይጫኑ። በሚቀጥለው በሌላ ትምህርት እስክንገናኝ ደህና ሁኑ። እናንተ የተባረካችሁ ናችሁ።